በጌታ የተወደዳችሁ የኢትዮጵያ ቃሊዮት ቤተክርስቲያን አባላት እና ምእመናን እንደሚታወቀው በኢትዮጵያ ቤተ ቤተክርስቲያን በዚህ አመት ጀምሮ የሚቀጥለው አመት የመሪዎች የምርጫ ጊዜ እንደሆነ ይታወቃል አጥቢያዎች መጀመሪያ መሪዎቻቸውን ሽማግሌዎችን ይመርጣሉ ከዛ በኋላ በህብረቶች ደግሞ ምርጫ ይደረጋል ህብረቶች ምርጫ ካደረጉ በኋላ በቀጠና ምርጫ እናደርጋለን። ከዛ በኋላ የሚቀጥለው መጋቢት ላይ እንደ ጌታ ፈቃድ የጠቅላላ የቃሎት ቤተክርስቲያን መሪዎች ምርጫ ይደረጋል መሪዎች በምንመርጥበት ጊዜ በእግዚአብሔር ቃል መሰረትና በቤተክርስቲያናችን መተሪያ ደንብ መሰረት እንደምንመርጥ ይታወቃል ስለዚህ እግዚአብሔር ቃል ስለ መሪዎች ምን ይላል ምን አይነት መሪዎች ቤተክርስቲያንን ሊመሩ ያስፈልጋል መንፈሳዊ ብቃታቸው ምን መምሰል አለበት ህይወታቸው ምን መምሰል አለበት ኃላፊነታቸው ምንድን ነው የሚለውን ነገር እንደ እግዚአብሔር ቃል ምርጫዎችን እንድናካሄድ ትክክለኛ መሪዎችን በቦታቸው ላይ እንዲመጡ ለማድረግ አንደኛ በትጋት መጸለይ ያስፈልጋል ሁለተኛ ቃሉ የሚለውን አውቀን በቃሉ መሰረት መሪዎችን ልንመርጥ ስለሚያስፈልግ በህይወት ቴሌቪዥን በተከታታይ የቤተ ክርስቲያን መሪዎች ምን መሆን እንዳለባቸው ምን አይነት ሰዎች ምን አይነት ባህሪ ምን አይነት ብቃት እንደሚያስፈልጋቸው ትምህርት ለመስጠት አስበናል እነዚህን ፕሮግራሞች በንቃት እንድትከታተሉ በዚህም መሰረት ምርጫዎች እንዲደረጉ መሪዎችም ደግሞ ለመሆን የተጠራን ሰዎች ራሳችን በነዚህ እንድንመዝን እንድናዘጋጅ አደራ ለማለት ወዳለው ይህን ፕሮግራም በተለያዩ አስተማሪዎች እናቀርባለን በንቃት እንድትከታተሉን በጌታ ፍቅር እንጠይቃለን አመሰግናለሁ ይህንን ፕሮግራም በተለያየ ሁኔታ ሆናችሁ እየተከታተላችሁ የምትገኙ ወገኖች በጌታችን በመድኃኒታችን በኢየሱስ ክርስቶስም ሰላም እላችኋለሁ እንደምን ሰነበታችሁ እንደምን ከረማችሁ ዛሬ ከመሪነት አኳያ መጽሐፍ ቅዱሳዊ መሪነትን በተመለከተ የተወሰኑ ሀሳቦችን ከመጽሐፍ ቅዱሳችን እንመለከታለን ከዛ በፊት ግን ጌታ መንፈስ ቅዱስ እንዲረዳን ለሁላችንም አቅም እንዲሆነን አጭር ጸሎት እናደርጋለን የዘላለም አምላክ ቅዱስ እግዚአብሔር አባታችን አምላካችን ስለዚህ ጊዜና ሰዓት እጅግ አርገን እናመሰግናሃለን ይህንን ፕሮግራም ስናደርግ በተለያየ ስፍራ ላይ የምንገኝ ወንዶችና ሴቶች ባህሪያዎችን በምረትና በቸርነትህ ስለጠበከን ምረትን ስላገነን ክልን በኢየሱስ ክርስቶስም እናመሰግናሃለን ስለ ቤተ ክርስቲያን ስምህ ይባረክ ስለ አገራችንም እንዲሁ እናመሰግናሃለን በዚህ ሰዓት ደግሞ ጌታ ሆይ ሐሳብህን ጌታ ወይ ፈቃድህን ልንከፋፈል አለንና ጌታ መንፈስ ቅዱስ ባህርያህን እንድታግዘኝ ይህንንም መልእክት የሚሰሙ ወንድሞችና እህቶችን ጸጋህ እንድታበዛላቸው እንጸልያለን ሁሉ ደግሞ ለስም ክብር ይሁን በጌታ በኢየሱስ ክርስቶስ ስም አሜን እንግዲህ ቅድም እንዳልኩት በዋናነት የምንመለከተው መጽሐፍ ቅዱሳዊ መሪነትን በተመለከተ መጽሐፍ ቅዱሳዊ መሪዎች ምን አይነት ባህርያት ሊኖራቸው ይገባል የሚለውን ሀሳብ ነው የምናነሳው እንደምታውቁት አመራር በጣም ብዙ ጥቅም ያለው ሙያ ነው ብዙ መሪዎች አሉ የተለያየ ተቋማትን የሚመሩ ወገኖች አሉ ክርስቲያን ውስጥ በመጽሐፍ ቅዱሳችን ውስጥ ጤናማ አመራር በሚኖርበት ወቅት ቤተሰብ ሊሆን ይችላል ተቋም ሊሆን ይችላል ቤተክርስቲያን ሊሆን ይችላል ብዙ ስኬት ማግኘት ይቻላል በሌላ አንጻር ደግሞ የተበላሸ አመራር ደካማ የሆነ ወይንም ቶክሲክ የሆነ ሊደርሺፕ በሚኖርበት ጊዜ እንደ ቤተሰብ እንደ ተቋም እንደ አገር ብዙ ኪሳራ ይደርሳል በተለይ ደግሞ በዚህ ዓመት እንደ ቃለት ቤተክርስቲያን የእንደ አገር የመሪዎች ምርጫ የምናደርግበት አመት ስለሆነ ከዚህ አኳያ ወደ አገልግሎት የምናመጣቸው ሰዎች የምንመርጣቸው ሰዎች ወይም ደግሞ ወደ አገልግሎት እንዲመጡ የምናበረታታቸው ሰዎች ምን አይነት ባህሪ ሊኖራቸው ይገባል የሚለውን ሀሳብ ነው የምንመለከተው እንደምታውቁት በዚህ ዘመን የምትገኘው ቤተክርስቲያን ብዙ የአመራር ተግዳሮቶች ውስጥ እያለፈች ትገኛለች ከነዚህ ተግዳሮቶች መካከል በተለይ በሀገራችን ሁኔታ ብዙ አመራራችን ዘረኝነት የተጫጫ ነው እንደሆነ እናያለን የስነ ምግባር ችግሮችን እናያለን መጽሐፍ ቅዱስ ውስጥ እንደዚህም አይነት ችግሮች እንዳሉ እናያለን የሊልጆች ልጆች አፍኒንና ፊናስ የእግዚአብሔር ካህናት ነበሩ ነገር ግን የሥነ ምግባር ችግር የነበረባቸው ሰዎች ስለነበሩ የእግዚአብሔር ህዝብ ትልቅ ኪሳራ እንደደረሰበት በዚህም ዘመን እንደዚህ አይነት የባህሪ ችግር ያለባቸው ቀላል ያልሆኑ አመራሮች እንዳሉ እናያለን በተ እንደዚሁም ደግሞ በቤተክርስቲያን ውስጥ ዓለማዊ አመለካከቶች በጣም የተንሰራፉበትን ሁኔታ እናያለን ከእግዚአብሔር ቃል ይልቅ የዘመኑ አመለካከት ክብደት በመስጠት የእግዚአብሔር ቃል ላይ የማመቻመች ኮምፕሮማይዝ የማደርግ ሁኔታዎችን እናያለን በተለይ የፌሚኒዝም አመለካከት እንደዚሁም ደግሞ የአስተዳደር አይነቶችን ለምሳሌ እንደ ዲሞክራሲ አይነት አመለካከቶችን ወደ ቤተ ክርስቲያን በማምጣት መጽሐፍ ቅዱሳዊ የሆኑ እውነቶችን የማሳነስ ቴንደንሲ ውስጥ አዝማሚያ ውስጥ የገባንበት ሁኔታ እንዳለ እናያለን ቅድም እንዳነሳውት በቤተ ክርስቲያን ውስጥ ሊኖረን የሚገባው የአስተዳደር አይነት ወይንም ደግሞ የመሪነት ኳሊቲዎች ምን መሆን አለባቸው ወደ አገልግሎት እንዲመጡ የምናበረታታቸው የምንጸልይላቸው የምንመርቃቸው ሰዎች ምን አይነት ባህርያት ሊኖራቸው ይገባል ብለን ማንሳት መጠየቅ ለዚህም ደግሞ ትክክለኛውን ሀሳብ ማግኘት ይኖርብናል የመጽሐፍ ቅዱስ ውስጥ ስንመለከት ብዙ ታማኝ የሆኑ የእግዚአብሔርን ሀሳብ ያገለገሉ መሪዎች ተነስተዋል እንደ ሙሴ እነ ዳዊት እነ አስቴር እነ ጳውሎስ በመጽሐፍ ቅዱስ ውስጥ የሚታወቁ ታላላቅ መሪዎች ናቸው እነዚህ መሪዎች በነበሩበት ዘመን የእግዚአብሔርን ሀሳብ አገልግለው ያለፉበት ሁኔታ ያገለገሏቸውም ህዝቦች ያገለገሏቸውም ህዝቦች ከፍተኛ የሆነ ስኬት ውስጥ የገቡበት ሁኔታ እንዳለ እናውቃለን ስለዚህ አንድ አገልጋይ ወደ አገልግሎት ከመምጣቱ በፊት የመንፈሳዊ መሰረቱ ምን ይመስላል የመሪ ዋን ትልቁ ኳሊቲ ከጌታ ጋር ያለው ሪሌሽንሽፕ ከጌታ ጋር ያለው ግንኙነት ምን ያህል ጠንካራ ነው የሚለውን ነገር ማየት ይኖርብናል ከመጽሐፍ ቅዱስ መሪዎች መሰረታዊ ባህርያት መካከል መሪው በእግዚአብሔር ላይ ያለው ጥልቅና የማይናወጥ እምነት ምን ይመስላል ከጌታ ጋራ ምን አይነት ግንኙነት አለው ጌታን መስማት ይችላል ወይ የሚለውን ጥያቄ መመለስ ይኖርብናል ይህ መሪ በጸሎት የበረታ ቃሉን በማንበብ ቃሉን በማሰላሰል የጌታን ድምፅ የሚሰማ በእግዚአብሔር ጥበብ በእግዚአብሔር መንፈስ ጉልበት ህዝቡን ሊመራ የሚችል መንፈሳዊ መሰረቱ ትልቅ የሆነ መሪ ሊሆን ይገባዋል እያንዳንዳችን እግዚአብሔር በሰጠን የመሪነት አቅጣጫ ስናገለግል ግለሰብ በራሱ እውቀት በራሱ ችሎታ የእግዚአብሔርን ህዝብ የእግዚአብሔርን አገልግሎት መምራት አይችልም አንድ መሪ የእግዚአብሔርን ህዝብ የእግዚአብሔርን አገልግሎት መምራት የሚችለው ከጌታ ጋር ጠንካራ የሆነ ግንኙነት ያለው ጌታን መስማት የሚችል እግዚአብሔር ለህዝቡ ያለውን ሐሳብ ያለውን ፈቃድ የሚያውቅና የሚረዳ እግዚአብሔር ህዝቡን ከየት ወደየት መውሰድ እንዳለበት የተረዳ መሪ መሆን አለበት ይህ ካልሆነ በዘፈቀደ ወይንም ደግሞ በግምት የሚመራ ነው የሚሆነው እንደዚህ አይነት አመራር የሚሰጥ ከሆነ ግን የእግዚአብሔርን ህዝብ ወደ መድረስ አይችልም በዘመናት መካከል እግዚአብሔር ለህዝቡ ሀሳብ አለው እግዚአብሔር ለህዝቡ አጀንዳ አለው እንደ ቤተሰብ ሊሆን ይችላል እንደ ተቋም ሊሆን ይችላል እንደ አንድ አጥቢያ ሊሆን ይችላል እንደ ቤተ ክርስቲያን ሊሆን ይችላል ያንን የእግዚአብሔርን ሐሳብ መረዳት የሚችል ህዝቡን ደግሞ ያንን የእግዚአብሔርን ሐሳብ ምን እንደሆነ ማሳየት የሚችልና ህዝቡን ወደዛ መምራት ማድረስ የሚችል መንፈሳዊ መሰረት ያለው መሪ ሊሆን ይገባል በሌላ መልኩ ደግሞ አንድ መንፈሳዊ መሪ የእግዚአብሔርን ቤተክርስቲያን የሚያገለግል የእግዚአብሔርን ህዝብ የሚያገለግል መሪ በጣም ግልጽ የሆነ ራእይን ከእግዚአብሔር ሊቀበል ይገባል መሪነት በደመነፍስ ነፍስ ወይንም ደግሞ በግምት የሚሆን ነገር አይደለም መጽሐፍ ቅዱስን ስናጠና መጽሐፍ ቅዱስን ስንመለከት እግዚአብሔር ሁሌም በዘመናት መካከል ለህዝቡ አጀንዳ አለው መጽሐፍ ቅዱሳችንን በተለይ በብሉይ ኪዳን ዘጻት መጽሐፍን ስንመለከት እግዚአብሔር ህዝቡ በግብፅ ባርነት በነበረበት ጊዜ የህዝቡን ጩኸት የህዝቡን መከራ የህዝቡን ስቃይ ተመልክቶ እግዚአብሔር ሙሴን ለመሪነት ሲጠራው ያለውን ነገር እናውቃለን ምንድን ነው ያለው የህዝቤን ጭንቀት የህዝቤን መከራ የህዝቤን ሰቆቃ አይቼ ላድናቸው ወርጃለሁ አንተም ለዚህ አገልግሎት ተጠርተሃል የሚል መልእክት ሲነግረው እናያለን እንዳልኳችሁ ሁሌም እግዚአብሔር ለህዝቡ ሀሳብ አለው ይህ ህዝብ የቃል ኪዳን ህዝብ ነው እግዚአብሔር አስቀድሞ ለእስራኤል አባቶች ለነ አብርሃም ለነ ለያዕቆብ የገባላቸው የተስፋ ቃል አለ ህዝቡ በባርነት እንደሚቆይ ያ ዘመን በተፈጸመ ጊዜ ግን ማርና ወተት የምታፈስ ከናን የምትባል ምድር እንዳለች እግዚአብሔር አስቀድሞ ለዚህ ህዝብ ያሰበው ሀሳብ እንደሆነ እንመለከታል እና እግዚአብሔር ሙሴን ኮሚኒኬት ሲያደርገው ይህንን ነገር ነው ለሙሴ የነገረው ህዝቤ በግብፅ ያለበትን ችግር ያለበትን መከራ ተመልክቻለሁ ስለዚህ መሪዎች እንዲህ አይነት መረዳት ሊኖራቸው ይገባል የእግዚአብሔር ህዝብ በምን አይነት ሁኔታ ውስጥ እንዳለ እንደገና ደግሞ የእግዚአብሔር ሀሳብ ደግሞ ለህዝቡ ምን እንደሆነ የሚያውቁና የሚረዱ ግልጽ የሆነ ራእይ ሊኖራቸው ይገባል ይህ ካልሆነ ዘመን በከንቱ ነው የሚያልፈው ዘመን በከንቱ ነው የሚቆጠረው የተለያዩ አሰራሮችን የተለያዩ ድግምግሞሽን እያደረግን ልንቀጥል እንችላለን አንድ ውጤታማ የሆነ የመሪነት አገልግሎት ልንሰጥ የምንችለው ከእግዚአብሔር ዘንድ የሆነ ራእይ ሲኖረን ነው ስለዚህ መሪዎች ጥሪያቸውን እግዚአብሔር የሰጣቸውን ቪዥን ራይ ማወቅ አለባቸው ለምሳሌ ያል የእግዚአብሔር ባሪያ የሆነው ንህምያን ስንመለከተው ከሚኖርበት አገር ወደ ኢየሩሳሌም የመጣበት ትልቁ አጀንዳ የኢየሩሳሌም ቅጥር መፍረስ ነበር የእግዚአብሔር ህዝብ በብዙ ስድብና በብዙ ሀዘን በብዙ አፍረት ውስጥ እንደነበረ የኢየሩሳሌምም ቅጥር መፍረሱን በሰማ ጊዜ ከፍተኛ የሆነ ሀዘን እንደተሰማው ከፍተኛ የሆነ የልብ ስፕራት ውስጥ እንደገባ በቀኑ መጨረሻ ላይ ግን ይህንን ሸክም ይዞ ወደ ኢየሩሳሌም እንደመጣ እናውቃለን ስለዚህ እያንዳንዱ መሪ ወደ አመራር ሲመጣ በሱ የአመራር ዘመን በሱ የአገልግሎት ዘመን እግዚአብሔር ምን ሊሰራ እንደወደደ ማወቅ መረዳት አለበት ህዝቡንም ከዚህ ሀሳብ ከዚህ ራይ ዙሪያ ማሰለፍ አለበት ነሚያ ይህንን ሀሳብ ይዞ ሲመጣ ብዙ ሰዎች በቀላሉ አልተቀበሉትም በጣም ከባድ አሳይመንት ስለሆነ ነገር ግን ይህንን ሀሳብ ይዞ በእግዚአብሔር ፊት ሲጸልይ ይህንን ቪዥን ለሌሎች የህዝብ መሪዎች ሲያካፍል ቪዥኑን ካስኬድ ሲያረግ ሲያሳይ እንመለከታለን በቀኑ መጨረሻ ላይ ይህ የፈረሰ ቅጥር በ52 ቀን ውስጥ ተገንብቶ ወደ አገልግሎት እንደገባ እንመለከታለን ስለዚህ መሪዎች ወደ አገልግሎት ሲመጡ በቤተ ክርስቲያን ውስጥ ምን ራይ እንዳላቸው መታወቅ አለበት ብዬ አስባለሁ በተለይ የአገልጋዮችን ምርጫ ስናደርግ በተለይ ሽማግሌዎች ወደ ቤተክርስቲያን ሲመጡ ሌሎችም በተለያየ የቤተክርስቲያን እርከን ውስጥ የሚያገለግሉ ሰዎች ወደ አገልግሎት በሚመጡበት ጊዜ ሸክማቸው ምን እንደሆነ ምን ለመስራት እግዚአብሔር እንደተናገራቸው ይህንን ለህዝቡ ቢናገሩ በጣም ጥሩ እንደሆነ አስባለሁ ምክንያቱም ይሄ ሀሳብ መሪዎች ከመሪዎች መካከል እንድንመርጥ ያግዘናል ብዬ አስባለሁ እና ከዚህ አኳያ ግልጽ የሆነ ራእይ ለቤተክርስቲያን መሪዎች ሊኖራቸው ይገባል ሌላኛው ሀሳብ እንግዲህ በቤተ ክርስቲያን ወደ አገልግሎት ሊመጡ ያሉ መሪዎች ሊኖራቸው ከሚገቡ ባህርያት መካከል ትህትናና የአገልጋይነት ማንነት ሊኖራቸው ይገባል በተለይ ጌታችን ኢየሱስ ክርስቶስ ሲናገር ስለ መሪነት ሲናገር ከጌታ በግራና በቀኝ ሊሆኑ የሚያስቡ ሰዎች ሲከተሉት የነበሩት ሰዎች ኢየሱስ ክርስቶስ ንጉሥ ይሆናል እሱ ንጉስ በሚሆንበት ጊዜ እኛ ደግሞ በግራና በቀኙ ሆነን ከፍ ብለን የነገስታት እና የባለሟሎች የተላላቅ ባለስልጣናትን ህይወት እኖራለን ብለው እንደዚህ አይነት አምቢሽን እንደዚህ አይነት ፍላጎት የነበራቸው ተከታዮች ነበሩት ጌታ ኢየሱስ ክርስቶስ ግን ይህንን አስተሳሰብ ሲያርቅ ሲያስተካክል በእናንተ ዘንድ እንደዚህ አይሆን በውጭው ያለው አሰራር ይታወቃል ማንም አለቃ በውጭው በዓለም የሁሉም የበላይና ሁሉም የሚያገለግለው እንደሆነ ታውቃላችሁ በእኛ መካከል ግን እንደዚህ አይደለም ማንም መሪ ሊሆን የሚወድ ቢኖር የሁሉ ምን ይሁን አገልጋይ ይሁን ብሎ እንደዚሁም ደግሞ የደቀ መዛሙርቶቹን እግር በማጠብ ምሳሌነቱን አስቀምጦልናል በተለይ በዚህ ዘመን ባለች ቤተክርስቲያን በጣም አስደንጋጭ የሆኑ ልምምዶችን እያየን የምንገኝ ይመስለኛል በተለይ በምዕራብ አፍሪካ በደቡብ አፍሪካ ያሉ የቤተ ክርስቲያን መሪዎች ኢየሱስ ክርስቶስ ካስተማረው ከዚህ ትምህርት ጋር ህይወታቸውን ስንፈትሽ ለብዙ ርቀት ላይ የሚገኙ ይመስለኛል ይን በእኛም ሀገር እንደዚህ አይነት ልምምዶችን በጣም ፕራክቲስ እያደረግን እየተለማመድን እንደሆነ የሚያሳዩ ብዙ ማሳያዎች አሉ አንዳንድ ጊዜ ታያላችሁ የእግዚአብሔር ጉባኤ ለምሳሌ አምልኮ በሚያደርግበት ጊዜ ለጌታ ክብር እየተጸለየ ለእግዚአብሔር ክብር እየተዘመረ ባለበት ሁኔታ እንደዚህ አይነት መሪዎች ሲገቡ ኢሚዲየትሊ ጸሎቱ ይቋረጣል ኢሚዲየትሊ ዝማሬው ይቋረጣል ኢሚዲየትሊ አምልኮ ይቋረጥና ጭብጨባና ፉጨቱ እልልታና ጩኸቱ ለማን ይሰጣል እየገባላለው መሪ በእርግጥ ጌታችን ኢየሱስ ክርስቶስ እንደዚህ አስተምሮናል ወይ ክርስቲያናዊ መሪነት እንደዚህ ነው ወይ ብለን ልንጠይቅ ይገባል መሪነት መገልገል አይደለም መጽሐፍ ቅዱስ እንደሚነግረን መሪነት የከፍታ ቦታ መያዝ አይደለም መሪነት ሌሎችን ማገልገል ነው መሪነት ሌሎች እግዚአብሔር ወዳሰበላቸው ከፍታ እንዲመጡ የምንሰራበት የምንተጋበት ለሌሎች መስዋዕትነትን በመክፈል እግዚአብሔር ወዳሰበላቸው ከፍታ እንዲመጡ የምናገለግልበት እድል ነው እንደምታውቁት ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ ሆኖ ሳለ ወደዚች ምድር መቶ የደቀ መዛሙርቱን እግር እንዳጠበ እናውቃለን የዓለምን ህዝብ ሁሉ ለማዳን በመስቀል ላይ እንደሞተ ዋጋ እንደከፈለ እራሱን በመስዋዕትነት እንደሰጠ እናያለን እና ዛሬም በቤተ ክርስቲያን ያለው አገልግሎት ተመሳሳይ ሊሆን እንደሚገባ መጽሐፍ ቅዱሳችን በጣም አድርጎ ነው የሚያስረዳን የሚያስረግጥልን አሁን ግን ያለው አስተሳሰብ በቤተ ክርስቲያን ያለው የመሪነት ቦታ የተለያዩ ጥቅሞችን የምናገኝበት ፋይናንሻል የሆነ ወይንም ከገንዘብ ጋር የተገናኘ ጥቅሞችን የምናገኝበት የዝና ጥቅሞችን የምናገኝበት ሌሎችም አይነት ጥቅሞችን የምናገኝበት ኔትወርክ የምናደርግበት ስጋዊ ወይንም ምኞታችንን የምናስፈጽምበት እንደሆነ እንመለከታለን እና መሪዎች ከዚህ አይነት ሁኔታ ራሳቸውን ሊጠብቁ እንደሚገባ ወደ ቤተ ክርስቲያንም ወደ አገልግሎትም እንዲመጡ የምናበረታታቸውና የምንጸልይላቸው የምንመርጣቸው መሪዎች እንደዚህ አይነት የኢየሱስ ክርስቶስ አይነት አገልጋይ የአገልጋይነት መንፈስ ያላቸው መሪዎች እንዲሆኑ ልንሰራ ይገባል ይህ ካልሆነ ቤተ ክርስቲያን ትከስራለች ቤተ ክርስቲያን እግዚአብሔር ወደ ወደ ሀሳቡ ሙላት ልትመጣ ትቸገራለች እና ከዚህ አኳያ ጥንቃቄዎችን ልናደርግ ይገባል ሌላው በቤተ ክርስቲያን ውስጥ ያሉ አገልጋዮች በጣም ታማኞች ሊሆኑ ይገባል ህይወታቸውም መልካም የሆነ ምስክርነት ሊኖራቸው ይገባል ታማኝነት በቤተ ክርስቲያን ውስጥ በጣም ለድርድር መቅረብ የለበትም ኢንቴግሪቲ ታማኝነት የመሪዎች ትልቁ መለኪያ መሆን አለበት ዛሬ በዚህ ዘመን ሰዎች ገንዘብን የሚወዱ ተድላን የሚወዱ ክብርን የሚወዱ እንደሆኑ እናያለን በቤተ ክርስቲያንም መሪዎች በዚህ አቅጣጫ በተለይ በታማኝነት የእግዚአብሔርን መንግስት ሪሶርስ በማስተዳደር አኳያ ምን ያህል ታማኝ ናቸው የሚለውን ጥያቄ ስናነሳ ብዙ የምንወቀስበት ነገሮች አሉ ኢንቴግሪቲ በጣም ወሳኝ የሆነ የክርስቲያን መሪዎች ባህሪ ሊሆን ይገባል አንዳንዴ ታማኝነታችንን የሚፈታተን የተለያዩ ፈተናዎች ሊያጋጥሙን ይችላል ነገር ግን ታማኝነታችንን እምነታችንን ጸንተን ልንይዝ ይገባል በተለይ በመጽሐፍ ቅዱስ ውስጥ ስንመለከት ብዙ የጌታ ባህሪያዎች የሚታወቁት በታማኝነት ነው በተለይ በብሉኪዳን የዳንኤልን ታሪክ ስንመለከት ዳንኤል በጣም ከፍ ያለ ኢንቴግሪቲ የነበረው ሰው ነበረ ብዙ ኦፈር ብዙ እድሎች ወደ ህይወቱ ሲመጡ እነዚህ የመጡት እድሎች በሙሉ ጌታን ያከብራሉ ወይስ አያከብሩ የሚለውን ጥያቄ እየጠየቀ ጌታን የማያከብር ከሆነ ግን እነዚህን እድሎች በሙሉ የማይቀበል እንደሆነ እንመለከታለን እናያለን ዳንኤል ከጓደኞቹ ጋር ስጋ መብላት ጠጅ መጠጣት እንደዚህ አይነት እድል ሲመጣለት ይሄ በእግዚአብሔር ፊት ያረክሰኛል ብሎ ስላሰበ ይሄንን እምቢ ሲል ከዛ ይልቅ ስጋን ከመብላት ይልቅ ጥሬን ለመብላት ውሃን ለመጠጣት ሲመርጥ እንመለከተዋለን እንደዚሁም ደግሞ በተመሳሳይ የተለያዩ በጌታ ፊት እንዳይጸልይ የተለያየ ፈተና ወደ ህይወቱ በሚመጣበት ጊዜ ጌታን ያከብራል ወይስ አያከብርም ብሎ እምነቱን እስከ ሞት ድረስ በመጽናት ጌታን ያከበረ ታላቅ የእግዚአብሔር ሰው ነው ዛሬ በተለያየ የኃላፊነት ቦታ ላይ የምንገኝ ወንድሞችና እህቶች ታማኝነታችን ምን ይመስላል እግዚአብሔር ለሰጠን አደራ ምን ያህል ታማኞች ነን እንደዚሁም ደግሞ የህይወታችንን ጌታ የሆነውን ኢየሱስ ክርስቶስን ለማክበር ለማስደሰት ምን ያህል በጽናት ዋጋ ለመክፈል የተዘጋጀንን የሚለውን ነገር መጠየቅና መመለስ ይኖርብናል በእውነት የእግዚአብሔር ቃል እንደሚናገር እግዚአብሔር የታመኑለትን ያከበሩትን ሰዎች የሚያከብር አምላክ ነው ዳንኤል ለጌታ ብሎ ህይወቱን ለሞት አሳልፎ እንኳን ቢሰጥ እግዚአብሔር መላእክቶቹ ልኮ ከአንበሶች እንዳዳነው እንመለከታለን መዳን ብቻ አይደለም ከዛ በኋላ እጅግ እግዚአብሔር እንዳከበረው እንመለከታለን ሁሌም ለጌታ ስንታመን እግዚአብሔር ለእኛ ይታመንልናል ሁሉ ጊዜ ለእግዚአብሔር በጽድቅ በቅድስና በምንኖርበት ጊዜ ዋጋ ልንከፍል ብንችልም እግዚአብሔር ለእኛ መልሶ ደግሞ ዋጋን ይከፍለናል ከዚህ አኳያ በቤተ ክርስቲያን ውስጥ ወደ አገልግሎት የምንመጣ ሰዎች ለህይወት ንጽህና ለቅድስና ለታማኝነት ራሳችንን ማዘጋጀት ይኖርብናል ስለዚህ መጽሐፍ ቅዱሳዊ መሪዎች በአገልግሎታችን ስኬታማ እንድንሆን የእግዚአብሔርን ሀሳብ አገልግለን እንድናል በመጽሐፍ ቅዱስ ውስጥ እነ ዳዊት በተሰጣቸው ዘመን የእግዚአብሔርን ሀሳብ ካገለገሉ በኋላ እንዳንቀላፉ መጽሐፍ ቅዱስ ይነግረናል ዛሬም እግዚአብሔር በሰጠን ዘመንና እድል እግዚአብሔርን ለማገልገል እድሉን ስናገኝ የእግዚአብሔርን ሀሳብ አገልግለን ለማለፍ እነዚህ የህይወት ኳሊቲዎች የህይወት ጥራቶች ሊኖሩን ይገባል ለቀጣዩ ትውልድ የእግዚአብሔርን ሀሳብ ለማሸጋገር ለሚቀጥለው ትውልድ መካሪና ደጋፊ ለመሆን ህይወታችን የነጠረ ጌታን የሚያከብር መሆን አለበት አባቶች እነ ኤልያስ እነ ኤልሳ እነ ጳውሎስ እነ ጢሞቴዎስን ስንመለከት እነዚህ በጣም የእግዚአብሔርን ሀሳብ በዘመናቸው አገልግለው እንደዚሁም ደግሞ ከስራቸው ተተኪ አፍርተው ያለፉ መሪዎች ናቸው እንግዲህ ይህንንም ስናነሳ ሌሎች መሪዎች ሊያደርጓቸው ከሚገቡ ነገሮች መካከል ከስር ተተኪ ሊሆኑ የሚችሉ መሪዎች ማፍራት እንዳለብንም መዘንጋት የለብንም እንደ መሪ እግዚአብሔር የሰጠን አቅም በእኛ ጥበቃ ስር ያሉትን በመንከባከብ የእግዚአብሔርን ሀሳብ የእግዚአብሔርን ቃል በማስታጠቅ የጌታን አራያነት ተከትለን የእግዚአብሔር ህዝብ እግዚአብሔር ወደ ሙላት ለማድረስ ራሳችንን በመስዋዕትነት ልንሰጥ የሚገባው አገልግሎት ስለሆነ ራሳችንን በዚህ መንገድ ማዘጋጀት ይኖራል በመጽሐፍ ቅዱስ ውስጥ መሪዎች ባሕሪያቸውን ስንመለከት በጣም በጎ ምግባር በህይወታቸው ጌታን የሚያስደስቱ የሚያስከብሩ በአመራር ሚናቸውም የእግዚአብሔር ሀሳብ በህዝቡ መካከል እንዲፈጸም ብዙ ዋጋ የከፈሉ ነው ስለዚህ በእያንዳንዱ እርምጃችን እግዚአብሔር ከኛ ጋር እንደሚሆን አስበን እግዚአብሔር የሰጠንን አገልግሎት በእውቀት በድፍረት በጥበብ በእምነት በመነሳሳት የእግዚአብሔርን ሀሳብ አገልግለን ለማለፍ ራሳችንን በእግዚአብሔር ፊት መስዋት አድርገን የምናቀርብበት እድል ስለሆነ በዚህ መሰረት ራሳችንን አገልጋዮች ማዘጋጀት ይኖርብናል መስዋዕት ለመሆን መዘጋጀት ይኖርብናል የሚቀጥለው ትውልድ እግዚአብሔር ወደ ሀሰበለት ሀሳብ እንዲገባ ዛሬ ላይ የምንገኝ መሪዎች የመስዋዕትነት ህይወት ለመኖር ሳክሪፊሻል የሆነ ህይወት ለመኖር ራሳችንን ማዘጋጀት ይኖርብናል እንደዚሁም ደግሞ ወደ አገልግሎት የሚመጡትን ሰዎች ወደ አገልግሎት እንዲመጡ ስንመርጥ ስንጸልይ በዚህ ሀሳብ በዚህ አጀንዳ ኳሊፋይድ የሆኑ የበቁ ሰዎች እንዲሆኑ ጥንቃቄዎች ልናደርግ ይገባል የሚለውን ሀሳብ ነው የማስተላልፍላችሁ የሰማነውን ቃል እግዚአብሔር ይባርክልን አጭር ጸሎት አድርገን እንጨርሳለን ጌታ እግዚአብሔር የዘላለም አምላክ በጌታ በኢየሱስ ክርስቶስም ስለነበረን ጊዜ እጅግ አርገን እናመሰግናለን። ዛሬ በተለያየ መንገድ ሆነን ይህን መልእክት የሰማን ሰዎች ይህ መልእክት ከእያንዳንዳችን ጋር በእምነት እንዲዋሃድ በኢየሱስም እንጸልያለን ለአገልግሎት የተጠራን ሰዎች በታማኝነት በቅድስና የአንተን ድምፅ በመስማት ሕዝብህ ወደምታስብለት ከፍታ ማድረስ የምንችልበትን ጸጋና አቅም እንድታበዛለን በኢየሱስ ክርስቶስ እንጸልያለን እንደዚሁም ደግሞ በዚህ ዓመት በቤተ የሚደረገው የአገልግሎት ምርጫዎችን እግዚአብሔር አምላክ ለአንተ አደር አሳልፈን እንሰጣለን አንተ የመረጥካቸው አንተ የለየሃቸው ሰዎች ወደ አገልግሎት እንዲመጡ ቤተ ክርስቲያንም አንተ ወዳሰብክላት ከፍታ ጌታ ሆይ እንድትደርስ ሀያላን የሆኑ መሪዎች ለቤተ ክርስቲያን አንተ አሳልፈ እንድትሰጠን በኢየሱስ ክርስቶስም እንጸልያለን በነገር ሁሉ ማስተዋልና ጥበብን ስጠን በጌታችን በመድኃኒታችን በኢየሱስ ክርስቶስም ጸለይን አሜን